እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄን የምታዩትን ቢጫ ሩዝ በወተት የተቀቀለ እዚህ ጋር ደግሞ የምታዩት በጣም ቆንጆ ሲያዩት የሚያምር ሲበላም በጣም ነው የሚጣፍጠው በስጋ ጥቅል ጎመን አብረን እንሰራለን። ዛሬ ደግሞ ወደኔ ቻናል ስትመጡ አዲስ የሆናችሁ ካላችሁ ሰብስክራይብ አድርጉ፣ የደወሏ ምልክት ተጫኑ። ያው እንዴት እንደሚያምር ይዩት። በጣም ቆንጆ ነው። አሁን ወደ ቪዲዮ ስጋውን ከትፋለሁ። መጀመሪያ ስጋውን በመክተፍ እንጀምራለን። ነጣ ነጣ ያለውን እንደዚህ እናነሳዋለን። ቢላዋ ስጋ ስትከትፉ እንዳትቸገሩ። እኔ የማደርገው ምንድነው ቢላዋችን ቆንጆ ካልሆነ ትንሽ ከባድ ነው የሚሆነው አይደለ? ስለዚህ እኔ የማደርገው ስጋ በመከትፍበት ቢላዋ ሽንኩርት አልከትፍም። ስለዚህ በጣም ቆንጆ ነው። እንደዚህ ተለቅ ተለቅ አድርጌ እኔ ይሄ የምሰራው አሁን በሩዝ ይበላል፣ በእንጀራ ብትበሉት ይበላል፣ በዳቦ ብትበሉት ይበላል፣ በሁሉ ነገር ይበላል። አሁን እዚህ መጥበሻ ላይ እንጨምራለን፣ ምንም ነገር ሳልጨምር ማለት ነው። ሲዝኒንግ ሚክስ አንድ ማንኪያ ጨምራለሁ። ሽንኩርት ፓውደር የሽንኩርት ኦኒየን የሽንኩርት ፓውደር ግማሽ የዝንጅብል ፓውደር ቁንዶ በርበሬም ግማሽ። ይሄ 20 ደቂቃ ምናምን ረጅም ሰዓት እናበስለዋለን። ቃሪያ ደግሞ እነዚህን ነው የምጠቀመው እኔ ለዛሬ። ይሄንንም ተለቅ ተለቅ አድርገን ነው የምንከትፈው። እነዚህ ሁለቱ አይነት ከለር ነው ያለኝ እኔ። ትልቁ ደግሞ ቤል ፔፐር ግሪኑ አለኝ ለከለሩ እንዲያሳምርልኝ እሱን እጨምርበታለሁ ማለት ነው። ነው ሰዓቱ በደንብ ምጥጥ አድርጓል፣ በስሏል። እዚህ ጋር አራት ኩባያ ሩዝ አለኝ። ጥቅል ጎመኑንም እናጥበውና እዚህ ጋር እናጥበውና እንትን ይልልናል፣ ተንጠፍጥፎ ይጠብቀናል ማለት ነው። በኋላ ላይ ስንፈልግ
በደንብ አድርጌ አጥፋለሁ። ቃላ እየገለበጥኩ ዘይት ትንሽ ጨምራለሁ። ከዛ ቅድም ከከተፍነው ላይ ሽንኩርት ትንሽ እናደርጋለን። ነጭ ሽንኩርትም ትንሽ እናደርግና ሳልቴ ላይ ነው ያደረኩት። እንጠብሰዋለን ለሩዙ ማለት ነው። ሽንኩርቱ እንደዚህ ጠበስ ለስለስ ካለልን በደንብ ቢጫ እንዲሆን ስለምፈልግ እርድ አንድ የሻይ ማንኪያ ጨመርኩኝ። በዛ ስለሚል ብዬ ነው ዛሬ ባንድ ላይ ያላሳያችሁ። ስለዚህ እጽፋለሁ፣ ዲስክሪፕሽን ቦክስ ውስጥ እጽፋለሁ። ይሄኛው ደግሞ ካሪ ፓውደር ይሄ ማለት ነው። ትንሽ እንደዚህ ጠበስ ካለ ሩዙን ያጠብነውን ሩዝ 3 ከግማሽ ኩባያ ውሃ ጨመርኩ። ስቀዳ ተሳስቻለሁ ማለት ነው። እቀንሰዋለሁ። 1 ከግማሽ ነው ፈልገው። ይሄ ግማሽ ኩባያ ያያችሁት አሁን የቀረው 1 ከግማሽ ወተት ጨው የምትፈልጉትን ያህል ትጨምራላችሁ ማለት ነው። አሁን ይሄንን እንቀቅላለን። ያው በድስትም መቀቀል ይቻላል፣ ችግር የለውም። ዘይቱ እንደዚህ በደንብ ጋል ሲልልን እንጠብሰዋለን። ለምን ከለሩ በስሏል። ጣሙ በጣም ቆንጆ ሆኗል። ቀንሻለሁ አንዱን አንስቼ። ግን ደግሞ እንደዚህ ጥብስ አድርገን ደረቅ እናደርገዋለን። እንደዚህ እንዲሆንልኝ ነው የፈለኩት። እሱን አላጠፋም። እንትኑን ስጋውን ብቻ ነው የማወጣው። እንደዚህ ሽንኩርት፣ ነጭ ሽንኩርት እና ሽንኩርት አለኝ። እሱን እዚህ ውስጥ እንጨምረዋለን። ትንሽ ለስለስ ካለ በርበሬ ጨምራለሁ።
2-3 ደቂቃ እንጠብሰዋለን ትንሽ ጥብስ እንደዚህ በደንብ ካለ ነጭ ሽንኩርትና ሽንኩርቱ ቲማቲም ከፈለጋችሁ ቤት ከትፋችሁ ከፈለጋችሁ የኔ ይሄ የታሸገ ነው የተከተፈ አሁን በቃ ይሄ ቲማቲሙ ሰዓት ስለሚፈልግ እሳታችንን ትንሽ ከፍ አድርገን በደንብ አድርገን ከድነን በደንብ እናበስለዋለን። በመሃል አየት እያደረግን እናበስለዋለን። እንደዚህ ቲማቲም የሚለው ጣም እስኪጠፋ አሁን ይሄን ቲማቲሙን እንደጨመራችሁ ወዳው የቲማቲም ፔስትም በጣም ቀላ ያለ በደንብ ከለር ማግኘት ከፈለጋችሁ መጨመር ይቻላል። እንዴት እንደሚያምር ቃሪያ ነው ጥቅል ጎመኑን እንጨምራለን። ያው ታውቃላችሁ ትንሹን እየጨመርን እየሟሸሸ ነው የሚሄደው። እየቀላቀልን እየበሰለ ዝቅ እያለ ሲሄድ ቀስ እያልን እንጨምራለን። ከደን እያረግነ ስንሄድ እየቀነሰ ይሄዳል። እዩት እንዴት እንደሚያምር ሽታው ደስ ሲል አሁን ስቀላቅለው እንደዚህ እዩት ስጋው ምን ያህል እንደተዳረሰ ታያላችሁ ማለት ነው። ሁሉንም ለመጨመር ለመስራት ብያሁን ብጨምረው ትልቅ ጥቅል ጎመኔ በጣም ትልቅ ስለሆነ ብጨምረው ላይጣፍጥልኝ ይችላል። ስጋውም በጣም አልፎ ይሆናልና እንዲጣፍጥ አሁን የቀረኝን እኔ ጥቅል ጎመን እተወዋለሁ። በቃ ሌላ ነገር ሰራበታለሁ ማለት ነው። ስጋው፣ ቃሪያው፣ ቲማቲሙ፣ ሶሱ በደንብ እንዲዳረስ ማለት ነው። አሁን ይሄንን በቃ ማብሰልና ቀን ማጣፍጦ ማውጣት ነው የቀረን።
ጨው ጨምራለሁ። ጨው ራሱ ሳይገባ በጣም ስቀምሰው መብሰል አለ መብሰሉን ጎመኑ ስቀምስ በጣም ነው የሚጣፍጠው። በጣም ደግሞ ሲበስል ጥሩ አይመስለኝም። ያው ከበሰለ ትንሽ በቂ ነው። እንደምትፈልጉ እየቀመሳችሁ ማድረግ ነው። ግን እንዴት ቆንጆ እንደሆነ ልነግራችሁ አልችልም። በእንጀራ መብላት ይቻላል ከፈለጋችሁ። እኔ ለሩዝ ማባያ ነው እንትን ያልኩት እና ታንክስ ጊቪንግ እኛ እናከብራለን ማለት ሰብሰብ ብለን ቤተ ዘመድ ጓደኛ ምናምን ሰብሰብ ብለን እናከብራለን እና ያው ብዙ የሚሰሩት ነገሮች የተለመዱ ስለሆኑ እንደዚህ ይሄንንም አንድ አይነት መስራት እንደ አንድ አይነት ማለት ነው። እንደ አንድ አይነት ይሄንንም መስራት ይቻላል። እኔ አሁን ተርኪውን አልወድም አልበላም ማለት በቃ አልወደውም አልቀምሰውም ራሱ አልወደውምና ሳይድ ዲሾቹን ነው የምበላው እና ቆንጆ ቆንጆ ነገር እንደዚህ ማዘጋጀት እንችላለን ማለት ነው። አሁን በዚህ ባለፈው አመት እንደዛው መሰለኝ አሁንም ጾም ላይ የገና ጾም ላይ ስለሆነ የሚውለው ከተመቸኝ የጾም ደግሞ ምን መስራት እንደምንችል እሞክራለሁ ማለት ነው ለማምጣቱ ወደና ቀምሰዋለሁ። ቀዝቀዝ እናደርግና ደግሞ እናዘጋጃለን ማለት ነው ለማቀራረብ ትንሽ አቀዝቅዘን ጨውን ቀመስኩኝ። በቃ እኔ ሌላ ቅመም አልፈልግም። ስጋውን መጀመሪያ በደንብ ቀመመነው ነበረ። ቅመም አለው። ሌላው ነገር ነጭ ሽንኩርቱ ነው ራሱ ቲማቲሙ በጣም ቆንጆ ሆኗል። ይበቃዋል። አጠፋውና በራሱ እንፋሎትና በራሱ አሁን በቀረው ግለትና በእንፋሎቱ ብስል ይላል ትንሽ በቃ እናቀርባለን ቀዝቀዝ ሲል እሺ እንቀምሰዋለን ደግሞ በጣም ነው የሚጣፍጠው። ስጋው እንዴት እንደበሰለ ጥቅል ጎመኑ ይሄንን አሁን በእንጀራ መብላት ይቻላል። ብቻውን ጥቅል ጎመኑን ማለት ነው። ለመኮረኒ ጋር መኮረኒ ሩዝ እንደዚህ ለፈለጋችሁት ማባያ ይሆናል። የዛሬው ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።